start from biofuels or the applications of biology in biofuels or biological fuels which is not fossil fuels። ስለዚህ ተማሪዎች እንግዲህ ባለፉት 4 ቪዲዮዎች ሰርተንላችኋል። 12ኛ ክፍል ባዮሎጂ ዩኒት 1 applications of biology ባዮሎጂ እንዴት በብዙ ነገር ውስጥ ሰፕላይ ይሆናል የሚለው። ስለዚህ ዛሬ ደግሞ ባዮፉልስን ይዘን መጥተንላችኋል። የመጨረሻውን ቪዲዮ biofuels independent of fossils fuels has accelerated interest in the use of biofuels or ethanol የሚባለው ከዌስት ፕሮዳክትስ ቆሻሻ የምንለው የምናመርተው ነው ማለት ነው። ይሄ ፎሲል ፊውል የምንለው እንግዲህ ከቤንዚን፣ ናፍጣ፣ ኬሮሲን የምንላቸው ነገሮች ከክሩድ ኦይል ነው የሚገኙት ከድፍድፍ ጋዝ። እነሱ ደግሞ ሲመረቱ አካባቢን ይበክላሉ። ስለዚህ በባዮሎጂ ማይክሮ ኦርጋኒዝም በመጠቀም ቆሻሻዎችን እንዲበሰብሱና ባዮጋዝ እንዲመረት ወይ ደግሞ ባዮፊውልስ እንዲመረት በማድረግ ኢታኖልን ማምረት እንችላለን። ኢታኖል ደግሞ ኖርማሊ እንዳልኮል ነው የምናውቀው፣ ግን ኢንጂንን በማንቀሳቀስ ለመኪና ምናምን ሊሆን የሚችል ጋዝ ነው ማለት ነው። እሱ ማምረት ይቻላል ነው። this is which is not pollute our environment አካባቢን ስለማይበክል ነው ማለት ነው ተመራጭ የሆነው ይሄኛው። ከዚህ አንፃር በጣም ምርጥ ነው ማለት ነው። ዋናው ዓላማችን አካባቢ በብዙ ሁኔታ እየተበከለ ስለሆነ እሱ ማስቀረት ነው። እንግዲህ ከምንድን ነው የሚሰራ? by fermentation of plant materials like corn or substrate of choice የአገዳ ፈሳሽ ማለት ነው። ከአገዳ የሚገኘው ፈሳሽ ከበቆሎ ሊሆን ይችላል or crop residue የተክሎች ቅሪት። እሱ ደግሞ ምን አለው? ሰሉሎስ እና ሄሚሰሉሎስ የሚባሉ አላቸው። እነዚህ ካርቦሃይድሬት ናቸው። እሱ በመጭመቅ ከውስጥ በማውጣት ለኢታኖል ዝግጅት እናደርጋለን ማለት ነው። ሰሉሎስ and ሄሚሰሉሎስ are polymers of 5 different hexose and pentose። ሄክሶስ የሚባሉ 6 ካርበን ኮንቴንትስ ናቸው። ስለዚህ እነዚህ ሰሉሎስ እና ሄሚሰሉሎስ የምንላቸው ካርቦሃይድሬት ናቸው። ፖሊመርስ means which contain many monomers ወይ ደግሞ ብዙ ነገር በውስጡ የያዘ ማለት ነው። ብዙ ስትራክቸሮችን በውስጡ የያዘ ነው። ስለዚህ 5 ካርበን እና 6 ካርበን አላቸው። ከነዚህ ግሉኮስ፣ ዛይሎስ፣ ማኖስ፣ ጋላክቶስ፣ አራፕቶስ የሚባሉ ለምሳሌ ግሉኮስ፣ ማኖስ እና ጋላክቶስ ሶስቱ 6 ካርበን አላቸው። ዛይሎስ እና ላግኖስ ደግሞ 5 ካርበን አላቸው። but all of them are polymers of cellulose and hemilose ናቸው ማለት ነው። በፕላንት ውስጥ የሚገኙ ወይ እጽዋት ውስጥ የሚገኙ while no microorganisms naturally ferment all 5 sugars። እነዚህን አምስቱን ሱገሮች ግሉኮስ፣ ዛይሎስ፣ ማኖስ፣ ጋላክቶስ፣ አራብኖስ የሚባሉትን ሁሉንም አንድ ላይ ዳይጀስት የሚያደርግ ፈርመንት የሚያደርግ ማይክሮኦርጋኒዝም ላይኖር ይችላል። ስለዚህ የተለያዩ ማይክሮኦርጋኒዝሞች እነዚህን አምስቱን በተለያየ ሁኔታ ወይ ደግሞ የተወሰኑ ማይክሮኦርጋኒዝሞች ሁሉንም በግሩፕ ማለት ነው ፈርመንት ላደርገው። ፈርመንት ማለት መሰባበር፣ ዳይጀስት ማድረግ፣ ሪአክት ማድረግ ማለት ነው። የሳካሮማይስ ሰርቪስ ስትሬን has been engineered to ferment xylose አንዱ ማይክሮኦርጋኒዝም ነው ይሄኛው። ሳካሮማይስ ሰርቪስ የምንለው ስትሬን ወይ ዝርያ ኢንጂነርድ የሆነ ደግሞ ሞዲፋይድ የሆነ ማይክሮኦርጋኒዝም ነው። ከአምስቱ እዚህ ካየናቸው ዛይሎስ የሚባለው ምን ያደርጋል ማለት ነው? ፈርመንት ያደርጋል ማለት ነው። ወይ ደግሞ ሪአክት ያደርግና የሚፈልገው ነገር አለ። እንደ አን ኢኮሊ ኡቼሪያ ኢኮሊ ነው የሚባለው ይሄኛው። ኡቼሪያ ኢኮሊ ስትሬን ደግሞ ባክቴሪያ ነው ይሄኛው። ስትሬን ኦር ማይክሮኦርጋኒዝም ነው that expresses zymonomas mobilis gene is able to ferment all these sugars። እዚህ በዛይሞኖማስ mobilis ኤክስፕሬስ የሆነ ጂን ወይ ደግሞ እሱን የሚመስል ጂን ያለው ደግሞ ምን ያደርጋል? ሁሉንም ፈርመንት ያደርጋል ማለት ነው። ይሄኛው ግን ሳካሮማይስ ሰርቪስ ዛይሎሲን ነው። እነዚህ ደግሞ ኡቼሪያ ኢኮሊ ስትሬን ዛይሞኖማስ mobilis ኤክስፕሬስ የሆነ የተገለጠው ደግሞ ሁሉንም ሱገሮች ላይ ያየናቸውን ፈርመንት ያደርጋሉ ይላል። research focus on degrading cellulose and hemulose to release these monomers። እንግዲህ አሁን ቅድም እንዳልኩት ሰሉሎስ፣ ሄሚሰሉሎስ ፖሊመርስ ናቸው። ፖሊመርስ ማለት ደግሞ ብዙ ሞኖመሮች የያዙ አንድ ላይ ሲሆኑ ከነዚህ ውስጥ ደግሞ ዲግራድ በማለት በመሰባበር ወደ ትንንሾቹ ሞለኪውሎች ወይ ሞኖመሮች ለመሰባበር ደግሞ ሪሰርቾች ፎከስ የሚያደርጉት እንደሚከተለው ነው እያለን ነው። commonly done by heating plant materials and treating with acid። ሌላ መካኒዝም ቅድም ማይክሮኦርጋኒዝሞችን ተጠቅመን እዚህ ጋር ደግሞ ሂት በማድረግ በማሞቅ የፕላንት ማተሪያሉን ቅድም ያየነው ክሮፕ ሬሲዲዩን ሰብስትሬት ኦፍ ክሮፕን we heat and treat with acid እናሞቃለን። ከዛ በኋላ በአሲድ ደግሞ ትሪት እናደርጋለን which is both expensive and corrosive። ውድ ነው ግን ይሄ አካሄድ። ኮሮሲቭ ማለት ደግሞ አደገኛ መርዛማ እንደማለት ነው ኮሮሲቭ። በዚህ ሜካኒዝም ኢታኖልን ማዘጋጀት ይቻላል፣ ግን ምንድነው ውድ ነው፣ እንደገና ደግሞ አደገኛ ነው፣ መርዛማ ነው ያለን ነው አሲድን ስለሚጠቀም። work to harvest cellulose and hemicellulose producing fungi as well as bioprospecting። ሌላው ሜካኒዝም እንግዲህ ሃርቨስት እናደርጋለን፣ እናጭዳለን፣ እንሰበስባለን እንደማለት ነው። እንቆርጣለን ሰሉሎስ እና ሄሚሰሉሎስን ፕሮዲዩስ እናደርግና ፕሮዲዩሲንግ ፈንጋይ as well as ፈንጋይን ፕሮዲዩስ እንዲያደርጉ አድርገን
ባዮፕሮስፔክቲቭ ፍሎር ባዮሎጂካል ዳይቨርስ ባዮፕሮስፔክቲቭ ፎር ኤንዛይም ፍሮም ኤንዛይሙ ፈንገስ ካመረትን በኋላ ባዮፕሮስፔክቲቭ ፎር ኤንዛይም ፍሮም ተርሞሲዲፍለስ ይሄኛው ማይክሮ ኦርጋኒዝም ነው which is acidic are ongoing effort to replace the harsh thermochemical approach with a biological treatment እንግዲህ ትሪትመንትን ስንጠቀም ሃርሽ በሆነ ቦታ ላይ ወይ ደግሞ አስቸጋሪ በሆነ ቦታ ላይ ይሄኛን ተርሞሲደስ ማይክሮ ኦርጋኒዝም በመጠቀም ምን ማድረግ እንችላለን ማለት ነው አስቸጋሪ የሆነውን ትሪትመንት ማስቀረት እንችላለን ማለት ነው replace the harsh thermochemical approach with biological treatment አስቸጋሪ የሆነውን ሜካኒዝም ከመጠቀም ይልቅ ኤንዛይም በመጠቀም በቀላሉ ፕሌስ በማድረግ ሃርሽውን ወይ ደግሞ አስቸጋሪውን ሁኔታ ማስቀረት እንችላለን እያለ ነው። በዚህ አይነት እንግዲህ ከፕላንት ረሲድ ወይ ደግሞ ከፕላንት ዝቃጮች ወደ ተረፈ ምርቶች ቆሻሻ እንደማለት ነው ባዮፊውልስን አምርተን ለመኪና ለተለያዩ ኢንጂኖች መጠቀም እንችላለን ነው። ይህ ደግሞ ባዮጋዝ ፕሮዳክሽን ነው። ከዚሁ ጋር እያያዘ ይሄኛው ባዮጋዝን ማምረት ነው ኦር ሚቴን የምንለው ነው። እዛኛው ጋር ኢታኖል ነው። ይሄኛው በጣም ቀላል ነገርና ሎካሊ every farmers or every investors or any family can use from a waste materials of animals and plant wastes to make biogas or methane as a source of fuel ይጠቀማሉ is produced by bacteria and archaeans from organic matter in fermenters ማለት የምናዘጋጅበት ጉድጓድ ሊሆን ይችላል በርሜል ነገር ሊሆን ይችላል or any ነገር ሊሆን ይችላል ባክቴሪያ እና አርኪያንስ እነዚህ ሞኔራ ናቸው ሲክስ ኪንግደም ሲስተም ላይ ወደ ባክቴሪያ እና አርኪያንስ ባክቴሪያ ማለት ትሩ ባክቴሪያ ነው የኛው ደግሞ ኖ ትሩ ባክቴሪያ ማለት ነው ዛት ላክ ኒውክሊየስ እንደ ሜምብሬን ባውንድ የምንላቸው ነው የሌለውና ሞስት ፕሮባብሊ ፕሪሚቲቭ ነው እነዚህም ባክቴሪያዎች ኦር ማይክሮ ኦርጋኒዝም በመጠቀም ባዮጋዝ ማዘጋጀት እንችላለን ባዮጋዝ is combustible gas produced from anaerobic breakdown of organic matter such as manure waste plant matter from crops household organic wastes by the activities of microorganisms እንግዲህ ቅድም እንዳለ ባክቴሪያ አርኪያንስ ኦር ሌሎች ማይክሮ ኦርጋኒዝሞች ሊሆኑ ይችላሉ እነሱን በመጠቀም ባዮጋዝ ደግሞ የሚቀጣጠል ወይ ደግሞ እንደ ፊውል የምንጠቀም in the absence of oxygen anaerobic breakdown or anaerobic fermentation or reaction can be takes place without oxygen ማለት ነው ሪአክሽን ይካሄዳል ከዛ በኋላ ካርቦን ዳይኦክሳይድ ወተር ሚቴን እና ሌሎች ጋዞች ፕሮዲዩስ ይሆናሉ እንግዲህ ማኑር ማለት የከብቶች ፊግ እንደማለት ነው የፕላንት ወስት ማተር አለ ሃውስሆልድ ከቤት የሚዘጋጅ ቆሻሻ አለ እነዚህን ሁሉ ተጠቅመን ማይክሮ ኦርጋኒዝሞችን በመጨመር ከዛ ባዮጋዝን አምርተን ሚቴንን መጠቀም ዲፔንዲንግ ኦን ዘ ኮንስትራክሽን ኦፍ ዘ ፈርመንተርን ስናዘጋጅ ባዮጋዝ is mostly methane with some carbon dioxide and other gases ውሃንም ሌሎች ጋዞችም ጨምሮ ይወጣል ሞስትሊ የምንፈልገው ሚቴን ነችኛ as a source of fuel የምንጠቀመው ማለት ነው 3 different communities of anaerobic microbes are required እንግዲህ ባዮጋዝ ሲዘጋጅ anaerobic ነው in the absence of oxygen ብለናል ሶስት አይነት ማይክሮ ኦርጋኒዝሞች ኢንቮልቭ ያደርጋሉ ይዘጋጃል first group convert organic matter into mixture of organic acid alcohol hydrogen and carbon እንግዲህ ሶስት አይነት ወይ ሶስት ማይክሮ ኦርጋኒዝሞች ኢንቮልቭ ያደርጋሉ ሚቴንን ለማዘጋጀት የመጀመሪያ ግሩፖቹ ምን ያደርጋሉ የመጀመሪያውን ቆሻሻ ወዴት ይቀይራሉ ማለት ነው ወደ ኦርጋኒክ አሲድ ወደ አልኮል ወደ ሃይድሮጅን እና ወደ ካርቦን ዳይኦክሳይድ ይቀይራሉ ሰከንድ ግሩፕ ዩዝ ኦርጋኒክ አሲድ እዚህ በአንደኛው ግሩፕ የተመረጠው ኦርጋኒክ አሲድ እና አልኮልን በመጠቀም እነዚህ ደግሞ from the first stage to produce acetate acid acetate ያመርታሉ ካርቦን ዳይኦክሳይድን ያመርታሉ እንደ አንደኛው ግሩፕ at the same time hydrogen ያመርታሉ እነዚህ ሁለቱ አንድ ላይ ደግሞ ነው the first two communities are eubacteria የመጀመሪያውን ያዘጋጁት eubacteria ናቸው ቅድም ያየነው ባክቴሪያ እና አርኪያንስ ብለናል eubacteria ማለት ትሩ ባክቴሪያ ናቸው ስለዚህ the first two communities are eubacteria ይሄን ያደረጉ የሰሩት eubacteria ናቸው the third group are archaeans ደግሞ እዚህ ጋር መጡ አሁን እነሱም ሞኔራ ነበሩ ወደ eubacteria እና archaea ነው ተቀየሩ ይሄኛው ፈርስት ግሩፕ እና ሰከንድ ግሩፕ ላይ ኢንቮልቭ ያደረጉት ዩባክቴሪያ ኦር ባክቴሪያ ናቸው ሰርድ ግሩፕ ደግሞ አርኪያንስ ናቸው ኮልድ ሜታኖጀንስ ይባላሉ ሜታኖጀንስ ፕሮዲዩስ ሚቴን ባይ ዋን ኦፍ ዘ ፎሎዊንግ ሪአክሽን ሶስተኛው ግሩፖቹ አርኪያንስ ናቸው በሌላ አጠራር ደግሞ ሜታኖጀንስ እንላቸዋለን እነሱ ደግሞ ሜቴንን ነው የሚያዘጋጁ በሚቀጥሉ ሁለቱ ሪአክሽኖች ማለት ነው አንደኛው ሪአክሽን ካርቦን ዳይኦክሳይድ ዊዝ ሃይድሮጅን it gives us look CH4 methane plus water reduction of carbon dioxide to methane እዚህ ጋር ሃይድሮጅን እና ካርቦን ዳይኦክሳይድ ሪአክት ያደርጉ ካርቦን ዳይኦክሳይዱ ከውስጥ በሃይድሮጅን ወጣ in the form of water እዚህ ጋር ሚቴን የምንለውን አገኘ ማለት ነው ሁለተኛው ሪአክሽን ደግሞ ታኖይክ አሲድ እዚህ ጋር አለ it break down into methane plus carbon dioxide ሲሰባበር ወደ ሚቴን CH4 እና ወደ ካርቦን ዳይኦክሳይድ
ተቀየረልን ማለት ነው። አላማችን እንግዲህ በሁለቱም ሪአክሽን እዚህም ሚቴን አለ እዚህም ሚቴን አለ፣ እሱም ማምረት ነው። ሚቴን ደግሞ አስ ሶርስ ኦፍ ፊውል እንጠቀማለን። አድቫንቴጅ ኦፍ ባዮጋዝ፣ ባዮጋዝን ስናመርት ጥቅሙ ምንድነው? አንደኛው ፊውል ዩዝ ቱ ኩክ ፉድ ኤንድ ላይት ላምፕ፣ ምግብን ለማዘጋጀት ወጥ ሊሆን ይችላል፣ እንጀራ ሊሆን ይችላል። ሶርስ ኦፍ ላይት ለአምፖል ማብሪያ ለተለያየ ነገር እንጠቀማለን። ከዛ ውጭ ለቴሌቪዥን ለተለያዩ ነገሮች። ስላሪ ሌፍት አፍተር ባዮጋዝ ፕሮዳክሽን ፎርምስ ሶይል ኮንዲሽነር ኦር ማኖር፣ ቀሪው ደግሞ ዝቃጩ የቀረው ደግሞ ከባዮጋዝ ምርት ደግሞ እንደ ማዳበሪያ ፊግ ሊያገለግለን ይችላል ማለት ነው። መሬትን ሊያለማልን ይችላል። ሌላኛው ባዮጋዝ ማች ቺፐር፣ ሌላ አድቫንቴጁ ዋጋው ርካሽ ነው። ዛን ሊኩፋይድ ፔትሮሊየም ጋዝ ፎር ሆም ዩዝ፣ በቤታችን የምንጠቀመው ለቡታ ጋዝ ሊሆን ይችላል። ከሱ ይልቅ በጣም ርካሽ ነው ዋጋው፣ ስለዚህ ተመራጭ ነው። እዚህ ጋር እንደሚታዩት ይሄ ፈርመንተር ነው። ስዌጅ ፍሮም ፒፕል፣ ማኑር ፍሮም አኒማልስ፣ ፋርም ወስትስ፣ ጋርደን፣ እነዚህ ቆሻሻዎች ተሰብስበው እዚህ የተዘጋጀው ቦታ ውስጥ ይገባሉ። በቀስቱ እንደሚታዩ በግራ በኩል በቢጫ ቀስት። ከዛ በኋላ እዚህ ውስጥ ፈርመንቴሽን አርኪያን ባክቴሪያ አክት ያደረጉና ፈርስት ግሩፖች ሰከንድ ግሩፖች። ከዛ በኋላ እዚህ ጋር ያያቸው ወደ ላይ አውት ሚቴን ፎር ኩኪንግ ሂቲንግ ኦር ሪፍሪጀሬሽን ለምግብ ማብሰያ። በዚህ በኩል ደግሞ ምን ይወጣል? ስላሪ ዊች ካን ቢ ዩዝድ አስ ፈርቲላይዘር። በዚህ ወደ ቀኝ ደግሞ ዝቃጩ ተረፉ ይወጣና እንደ ፊግ መሬትን ለማልማት ያገለግላል ማለት ነው። ይሄ ማንኛውም ሰው አካባቢ ሊጠቀም የሚችለውና አካባቢን አይበክልም ማለት ነው። ኮምፖስቲንግም ከዚህ ጋር ሪሌትድ ነው። ባይ ዩዚንግ ማይክሮ ኦርጋኒዝምስ ዘ ዌስት ማቴሪያል ፍሮም አራውንድ አስ ስፔሻሊ ሶሊድ ዌስትስ ኮንቨርት ኢንቱ ስዊተብል ኮምፖስትስ ፎር ሶይል ኮንዲሽነር፣ አፈርን ለማልማት ነው። ይሄኛው አናኤሮቢክ ማይክሮቢያል ድራይቨን ፕሮሰስ ዛት ኮንቨርት ሶሊድ ኦርጋኒክ ዌስትስ ኢንቱ ስቴብል ሳኒተሪ ሁመስ ላይክ ማቴሪያል ሪዱስ ኢን በልክ ኤንድ ሴፍሊ ሪተርን ቱ ዘ ኤንቫይሮንመንት። ይሄኛው እንግዲህ አናኤሮቢክ ማይክሮቢያል ነው ወይ ደግሞ ኦክሲጅን የሚጠቀሙ ማይክሮ ኦርጋኒዝሞች ናቸው። ሶሊድ ወስትስ ኦር ኦርጋኒክ ወስትስ ከአካባቢያችን የሚወጡ ስቴብል የተረጋጋ ንጹህ የሆነና ሁመስ ላይክ ለአፈር የሚጠቅሙ አይነት በልክና ሴፍቲ የሆኑ ወደ አፈር እንዲመለሱ ወደ አካባቢ እንዲመለሱ ያደርግና አካባቢ እንዳይበከል ያደርጋል። አፈርን ያለማል። አፈር ለማ ማለት ደግሞ ጥሩ ምርትን ይሰጣል ማለት ነው። it is in effect a low moisture solid substrate fermentation process። ይሄ እንግዲህ ኢንኢፌክቲቭ ነው፣ ሎው ሞይስቸር ነው፣ ሶሊድ ሰብስትሬት ነው፣ ሶሊድ ነው ወስታችን። ፈርሜንቴሽን ፕሮሰስ ይካሄዳል ማለት መብላላት ማለት ነው። ምንን ለማምረት? እነዚህ ስቴብል ሳኒተሪ ሁመስ ላይክ የሆኑትን ኢን ዩዚንግ ላርጅሊ ዶሜስቲክ ሶሊድ ኦርጋን ማለት አካባቢ የሚወጣ ከእንስሳት ከሰዎች ቤት የሚወጣ ቆሻሻን እነሱ ደግሞ ኢትስ ፋይናል ፕሮዳክቱ ደግሞ ምን ይሆናል ማለት ነው? ሶይል ኢምፕሩቭመንት፣ የአፈርን ለምነት መጨመር ነው አላማችን። አካባቢን ደግሞ እንዳይበከል ማድረግ። በት ኢን ሞር ስፔሻላይዝድ ኦፕሬሽንስ ዩዚንግ ስፔሲፊክ ኦርጋኒክ ሮ ሰብስትሬት ስትሮ አኒማል ማኑር ኢቲሲ። ስፔሻላይዝድ ሜካኒዝም ደግሞ ከዚህ ውጭ ደግሞ ስፔሻላይዝድ አድርገን ደግሞ መጠቀም እንችላለን። ምሳሌ የምንጠቀመው ኦርጋኒክ ሮ ሳርና የሳር ተረፎች አኒማል ማኑርች እና ሌሎችን ተጠቅመን ደግሞ the final product became the substrate for the worldwide commercial production of the mushroom አግሪካስ ባዮስፖርስ የሚባለውን መሽሩም ወይ ደግሞ እንጉዳይ ማምረት እንችላለን ማለት ነው። ስፔሻል ኬዝ ከሆነ እሱን ተጠቅመን እነዚህን ማምረት እንችላለን። እነዚህ ደግሞ ለምግብነት ሊውሉ ይችላሉ፣ ዓለም ገበያ ሊቀርቡ ይችላሉ። ኮምፖስቲንግ has only recently became a serious waste management technology and both theoretical and practical development is still infancy። ኮምፖስቲንግ አዘገጃጀት እንግዲህ ሲሪየስሊ ወስት ወይ ደግሞ ቆሻሻን ማኔጅ ለማድረግ ወይ ለመቆጣጠር የሚረዳ ቴክኖሎጂ ነው። ቴዎሬቲካሊ በቲዮሪ ወይ ደግሞ በትምህርት ደረጃ፣ ፕራክቲካሊ ደግሞ በተግባር ደግሞ ቲዮሪ ማለት በጽሁፍ ይችላል በትምህርት መልኩ፣ ፕራክቲካሊ ደግሞ ስራ ላይ በማዋል አፕላይ በማድረግ ደግሞ ስቲል ኢንፋንሲ ናቸው። ኢንፋንሲ ማለት ገና በጅምር ላይ ነው። ኢንፋንሲ ማለት ህፃን እንደማለት ነው። ህፃን ልጅ ቀስ ብሎ እንደሚያድግ ይሄ ኮምፖስቲንግ ሜካኒዝም ጥሩ ሜካኒዝም ቴክኖሎጂም ቢሆን ገና በተግባርም በቲዮሪም ገና ጨቅላ ነው። ገና ብዙ አይደለም እንደማለት ነው። ኮምፖስቲንግ is carried out in packed bed of solid organic particles in which the indigenous microbes will grow and reproduce። እንግዲህ ሲሰራ ፓክድ ቤድ ማለት የተዘጋጀለት ቦታ ላይ ማዘጋጀት ማለት ነው። እዛ ላይ ኢንዲጂነስ ማለት በሀገር ውስጥ ያለው ወይ በአካባቢ ያሉ ማይክሮ ኦርጋኒዝሞችን በማሳደግ እዛ ውስጥ እንዲራቡ በማድረግ ይብላሉ፣ ፈርመንት እንዲያደርጉ ተደርጎ ከዛ በኋላ ኮምፖስቲንግ ማዘጋጀት ነው። ቤዚክ ባዮሎጂካል ሪአክሽን ኮምፖስቲንግ ፕሮሰስ ኢዝ ዘ ኦክሲዴሽን ኦፍ ሚክስድ ኦርጋኒክ ሰብስትሬት ዊዝ ኦክሲጅን ቱ ፕሮዲውስ ካርቦን ዳይኦክሳይድ ዋተር ኤንድ አዘር ኦርጋኒክ ባዮ። እንግዲህ ባዮሎጂካል ሪአክሽን ስንል ማይክሮ ኦርጋኒዝም እንጠቀማለን፣ ከዛ ሪአክሽን ይደረጋል። ኦክሲዴሽን ኦፍ ሚክስድ ኦርጋኒክ ማለት ኦክሲጅንን ስለምንጠቀም ኤሮቢክ ማይክሮብስም ስለምንጠቀም ኦክሲዴሽን አለ። ዘ ሪአክሽን ኦፍ ኦክሲጅን ዊዝ ማይክሮ ኦርጋኒዝምስ ኤንድ ሜክ ቱ
ፕሮዲውስ ካርቦን ዳይኦክሳይድ ዋተር ኤንድ አዘር ኦርጋኒክ ባይ ፕሮዳክት ሊወጡ ይችላሉ። ካርቦን ዳይኦክሳይድ ይወጣል፣ ዋተርን እናገኛለን። ከዛ ደግሞ አናዘር ባይ ፕሮዳክትስ እናገኛለን። አካባቢን የሚያለሙ ሶይል ኮንዲሽነር የሚጠቀሙ ኮምፖስቶችን እናገኛለን ማለት ነው። አፍተር ኮምፖስቲንግ ፕሮሰስ ኢዝ ኮምፕሊትድ ዘ ፋይናል ፕሮዳክት ሞስት ኦፍን ኒድስ ቱ ቢ ሌፍት ፎር ቫሪያብል ታይም ፐርስ ቱ ስታብላይዝ። እንግዲህ የመጨረሻ ላይ የወጣው ምርት ምን ሊሆን ይችላል ማለት ነው። በጊዜ ውስጥ በተለያዩ ጊዜ ውስጥ ምን ሆናል? ስቴብል እየሆነ ስቴብል ማለት እየተረጋጋ ነገር ወደ መስጠት ላይ ይመጣል እንደማለት ነው። እዚህ ጋር እንደምታዩት እንግዲህ በፊገር ደግሞ ፍሎቻርቱን ኮምፖስቲንግን እዚህ ጋር ውስጥ አለ፣ አዲቲቭ አለ፣ እዚህ ጋር ገባ፣ ፕሪትሪትመንት ተደረገለት፣ የተወሰነ ግሪዲንግ መፈጨት ምናምን ተደረገ። ከዛ ኮምፖስቲንግ ፕሮሴስ ኤሮቢክ ማለት ኢን ዘ ፕሬዘንስ ኦፍ ኦክሲጅን ማለት ነው። ታነር ሮቴት ኤሪን በመውሰድ አየሪን ኦክሲጅንን በመውሰድ ማይክሮ ኦርጋኒዝሞቹ እንዲማሰሉ ሁሉም ኦክሲጅን እንዲያገኙ ይደረግና ይሄኛው ሮቴት ይሆናል። ከዛ በኋላ እዚህ ጋር ኦፍ ጋስ ትሪትመንት ኢንቫይሮንመንታል አክሴፕታቢሊቲ ይደረጋል። አካባቢን ሳይበክል መስራት እንደማለት ነው። ፖስት ትሪትመንት ከዛ የወጣው ደግሞ ፖስት ትሪትመንት ስታብላይዝ ይሆናል። ቅድም ቫሪያብል ስታቢሌሽን ጊዜ ይወስዳል ስታቢል እስከሚሆን እስከሚረጋጋ እንደማለት ነው። ከዛ ወደ ስቶሬጅ ገባና ወደሚፈለገው እንዲሄድ ይደረጋል ማለት ነው። አፕሊኬሽን ኢንዱስትሪ እንግዲህ አፕሊኬሽን ኦፍ ባዮሎጂ ነው። ኢንዱስትሪ ውስጥም ባዮፊልስ ውስጥም ኮምፖስቲንግ ውስጥም ማይክሮ ኦርጋኒዝሞች ኢንቮልቭ ስለሚያደርጉ ባዮሎጂ ሁሉም ቦታ ይገባል። ኤንዛይምስ ካን ቢ ፕሮዲውስድ ባይ ኮመርሻል ፈርመንቴሽን ዩዚንግ ሬዲሊ አቬይላብል ፊድ ስቶክ ሳች አስ ኮርን ሲፕ ሊኩዌር ኦር ሞላሲስ የሚባሉ ቅድም ያልኳቸው ላይ አገዳ ጭማቂ እንደማለት ነው። ሞላሲስ ደግሞ ከስኳር ፋብሪካ የሚወጣ ከሸንኮራ አገዳ ተረፈ ምርት የሚገኝ ነው። ስለዚህ ኮመርሻሊ ፈርመንቴሽን ዩዚንግ ሬዲሊ ኤንዛይምስ እንግዲህ ኮመርሻሊ ፈርመንት ማለት ለሽያጭ ሙሉ እንደማለት ፈልገው ነው። ፊድ ስቶክ ከምንለው ከነዚህ ከአገዳ ከሌሎች አገዳ ጭማቂ በማግኘት ፈንጋይ አስፕሪገለስ ኦር ባክቴሪያ ባሲለስ are two of the most organisms to produce enzyme ኤንዛይምን ለማምረት ነው እንግዲህ የሚጠቅሙ። ለምን ኤንዛይም ኢንዱስትሪ ላይ ስለሚጠቅም ነው። አላማችን ከዚህም ከገዳም ከሸንኮራም እነዚህ ባክቴሪያዎችንና ፈንጋይን በመጠቀም ኤንዛይምን ማምረት ነው። these are selected because they are non-pathogenic and do not produce antibiotics። እነዚህ ፈንገስና ባክቴሪያ የተመረጡበት አስፐሪገለስ እና ባሲለስ መርዛማ አይደሉም። at the same time ደግሞ አንቲባዮቲክን ፕሮዲውስ አያደርጉም ማለት ነው። The fermentation process is similar to that of penicillin. Penicillin ባለፈ ጊዜ ተመረናል። መድኃኒት that produced in the previous time and still we are using mechanism አለው። በሱ mechanism ማለት ማይክሮ ኦርጋኒዝሞች ኢንቮልቭ ያደርጉና ፈርመንተር ውስጥ ፔኒሲሊን እናመርታለን። ይሄኛውን በዚህ mechanism ይመረታል ነው። If the enzymes are extracellular then the liquid feed stock is filtered from the organisms and the enzyme is extracted. እንግዲህ extracellular ማለት outside of the cell ማለት ነው። ኤንዛይሙ extracellular ከሆነ ከሊኩዊዱ ከዚህኛው ከኮርን ሲፕ እና ከሞላሲስ ፊልተር ይደረጋል፣ ይጠለላል እንደማለት ነው። ከዛ ደግሞ ኤንዛይሙ ይመረታል ማለት ነው። if enzymes are intracellular ኤንዛይሙ ደግሞ ኢንትራሴሉላር ውስጥ ሴል ውስጥ ከሆነ ደግሞ the microorganisms have to be filtered from the feed stock ከፊድ ስቶኩ ፊልተር ይደረጋል። ከዛ ዘን ክራሽድ ጨመቃል፣ ይፈጫል። ዘን the enzyme extracted with water or other solvents በውሃ ወይ ደግሞ በሌሎች ሶልቨንቶች የሚያማሙ ነገሮች ይመረታል ማለት ነው። ሳም ኮመርሻል ዩዝ ኦፍ ኤንዛይምስ አር ሊስትድ ቢለው እንግዲህ ኮመርሻል የምንለው የሚገዙ ወይ ለገበያ የሚቀርቡ እንደማለት ነው። ፕሮቴስ የሚባል ኤንዛይም አለ። ኢን ዋሽንግ ፓውደርስ ፎር ዲዞልቪንግ ስቴንስ ፍሮም ኤግ ሚልክ ኤንድ ብሌድ ሪሙቪንግ ሄር ፍሮም አኒማል ሃይድስ ቺዝ ማኑፋክቸር ተንደራይዚንግ ሚት። እነዚህ ኮመርሻል የሚገዙ ወይ ለገበያ የሚቀርቡ ፕሮቴስ የሚባሉ ኤንዛይሞች ዋሽንግ ፓውደር የምንለው እንግዲህ ዲተርጀንት የምንለው ልብስ ሊሆን ይችላል፣ ሌሎች እቃዎችን ለማጽዳት የምንጠቀመው እንቁላል ሊሆን ይችላል፣ ሚልክ ብሌድን ሪሙቭ ያደርጋሉ ማለት ነው። አኒማላይድ ጸጉርን ከቆዳ ላይ ለማጥፋት፣ ቺዝ ፕሮዳክሽን አይብ ለማዘጋጀት ሊሆን ይችላል። ሚት ደግሞ በቀላሉ እንዲበላ ወይ ደግሞ እንዲቆራረጥ ሊያደርጉ ይችላል ወይ ስጋ። ሊፔስ የሚባሉ አሉ። ፍላቨርስ ኢንሄንሰርስ ኢን ቺዝ አይብ ጥሩ መዓዛ እንዲኖረው ሽታ እንዲኖረው ያደርጋሉ። ኢን ዋሽንግ ፓውደር ፎር ሪሙቫል ኦፍ ፋት ኦማማ የሆኑ ነገሮች ቅባታማ የሆኑ ነገሮች እንደ ሳሙና ሆኖ እንደ ኦሞ ሆኖ ልብስ ላይ ከእቃ ላይ እንዲወጡ ያደርጋሉ። ፐክቲኔሲስ የሚባል ሌላኛው ኤንዛይም አለ። ክላሪፊኬሽን ኦፍ ፍሩት ጁስስ ማክሲማይዚንግ ጁስ ኤክስትራክሽን ይሄ ደግሞ የጁስ ጥራቱ ከፍተኛ እንዲሆን
ሊያደርግ ይችላል። አማይሌስ የሚባለው ማይለስ ፕሮዳክሽን ፎር ግሉኮዝ ፍሮም ስታርች፣ ይሄኛው ደግሞ ግሉኮስን ለማምረት የሚጠቅም ነው ከስታርች። ኖርማሊ ስታርች ማለት ግሉኮስ ነው፣ ስታርች ግን ፖሊመር ነው። ከሱ ውስጥ ግሉኮስን ለማምረት ይጠቅመናል ማለት ነው። እንግዲህ እዚህ ጋር እንደምታዩት ኤንዛይም እንዴት እንደሚመረት እዚህ ጋር ያሳየናል። ፈርመንተር አለች እዚህ ጋር ኦክሲጂን ይገባለታል። ይሄኛው ደግሞ እንደ ማሽን ነው የሚያንቀሳቀስ ነው። በዚህ ጋር ደግሞ ፊድ ስቶክ የሸንኮራ የአገዳ ጭማቂ ይገባል። ከዛ በዚህ ጋር ወስት ጋዝ እንዲወጣ ይደረጋል። ከዛ ወደዚህ ይመጣና ማይክሮ ኦርጋኒዝሞች አሉ እዚህ ጋር እንደምታዩት። በዚህ ጋር ፊልተር ይደረጋል። ፊልትሬት ኤክስትራ ሴሉላር ከሆነ ምን ብለናል? ኤንዛይም ኤክስትራክትድ ይሆናል ብለናል። ፊድ ስቶኩ ኢንትራ ሴሉላር ከሆነ ደግሞ ክራሽ ይደረግና ከዛ ዊዝ ወተር እና ሶልቨንትስ ኤክስትራክት ይደረጋል ብለናል። ሌላኛው ባዮሎጂካል ዋሺንግ ፓውደር። ባዮሎጂካል ዋሺንግ ፓውደር ማለት ላውንደር ጀንትስ ከፋብሪካ የምንገዛ ሳሙና፣ ኦሞ ምናምን እንደምንለው ሁሉ ይሄኛው ማዘጋጀት ይቻላል ነው። ላውንደር ዛት ኮንቴንስ ኤንዛይም ዛት ብሬክ ዳውን ስቴንስ ደርት ኤንድ ጀርም ፍሮም ክሎዝስ፣ ቆሻሻን የተለያዩ ነገሮችን ከልብስ ላይ እንዲወጡ የሚያደርጉ ናቸው ማለት ነው። ዘ ማጆሪቲ ኦፍ ኮመርሻል ኤንዛይም ፕሮዳክሽን ኢንቮልቭስ፣ እንግዲህ በብዛት ወይ ደግሞ በብዙ ገበያ የሚቀርቡ ኮመርሻል የሚሆኑ የሚመረቱት ኤንዛይሞች ፍሮም ፕሮቲን ዳይጀስቲንግ ኤንዛይም ፕሮቴስ ከሚባለው፣ ፋት ዳይጀስቲንግ ኤንዛይምስ ሊፔሲስ ፎር ዩዝ ኢን ፉድ ኤንድ ቴክስታይል ኢንዱስትሪስ፣ ፋብሪካ ሊሆን ይችላል፣ የጨርቃጨርቅ ፋብሪካ ላይ ሊሆን ይችላል። እዚህ ላይ ምን ሆናል ማለት ነው እንጠቀማቸዋለን ማለት ነው። የሚመረቱት ከፕሮቲን እና ከፋት ነው። ኤንዛይም ኮምባይንድ ዊዝ ዋሺንግ ፓውደርስ ቱ ቢ ኢፌክቲቭ ኢን ሪሙቪንግ ስቴንስ ኢን ክሎዝ ኮዝድ ባይ ፕሮቲንስ። እንግዲህ እዚህ ጋር ኤንዛይም ኮምባይንድ ዊዝ ዋሺንግ ፓውደር፣ ዋሺንግ ፓውደር የምንለው እንግዲህ ልብስ ለማጠብ የሚጠቅሙ አይነት ናቸው። ኤንዛይምን ከእነሱ ጋር ስንጨምር አንድ ላይ ስናደርግ ምን ይሆናል ማለት ነው? ኢፌክቲቭ ውጤታማ ይሆናሉ ቆሻሻን በማስወገድ። ለምሳሌ ብሌድን ኤግን የምንለውን ለማስለቀቅ ሊጠቅሙን ይችላሉ ማለት ነው። ግሬቪ ማለት ፈሳሽ ከስጋ የሚገኝ ነው። ኦር ፋትስ ግሪት ማለት ደግሞ እንደ ጮም አይነት የሆኑ ነገር ናቸው። ወይ ደግሞ ሰውነታችን ልብስ ላይ የሚጣበቁ አይነት ነገር እነዚህን ሁሉ ሪሙቭ ያደርጋል ማለት ነው። ኤንዛይም ከዋሺንግ ፓውደር ወይ ደግሞ ከሌሎች ቆሻሻ ማስወገጃ ጋር አንድ ላይ ሲጨመሩ። ፕሮቲን እንደ ፋት ሞለኪውልስ ዛት አር ላርጅ እንደ ኢንሶሉብል። ፕሮቲን እና ፋት ምንድን ናቸው? ላርጅ ናቸው። ስትራክቸራቸው ኢንሶሉብል ውሃ ውስጥም አይማሙም። ዳይጀስትድ ፕሮቲን እንደ ፋት ቱ ፕሮዲውስ ስሞል ሶሉብል ሞለኪውልስ ዊች ካን ፓስ አውት ኦፍ ዘ ክሎዝ። እንግዲህ ይሄ ላርጅ እና ኢንሶሉብል የሆነው ዳይጀስትድ ይደረግና የፕሮቲን እና ፋቱ ስሞል ሶሉብል ሊሟሙ ወደሚችሉት ይቀየርና በዚህ ሜካኒዝም እቃ ላይ ከልብስ ላይ ቆሻሻው እንዲወገድ ይደረጋል። ባዮሎጂካል ዋሺንግ ፓውደርስ ሴቭ ኢነርጂ ቢኮዝ ዩዝድ ቱ ዋሽ ክሎዝስ አት ሎወር ቴምፕሬቸር ዊዛውት ቦይሊንግ ዋተር። እንግዲህ ባዮሎጂካል ዋሺንግ ፓውደር በኤንዛይም የምንጠቀመው ማለት ነው ኢነርጂን ሴቭ ያደርጋሉ፣ ጉልበትን። ምክንያቱም ምንድነው ሎወር ቴምፕሬቸር ዝቅተኛ ቴምፕሬቸር በመጠቀም ነው የምንጠቀማቸው ልብስን የምናጥበው እቃ የምናጥበው። ዊዛውት ቦይሊንግ ውሃ ማሞቅ ጠበቅብን። ሎወር ቴምፕሬቸርን በመጠቀም ቆሻሻ ማስወገድ with saving energy ኃይልንም ጉልበትንም ሳናባክን። if they are put in water at higher temperature the enzyme became denatured and lost their effectiveness. especially ፕሮቲን ከሆነ ኤንዛይሞች ከፕሮቲን ስለሚሰሩ ምን ይሆናሉ ማለት ነው? ቴምፕሬቸሩን ሃይ ቴምፕሬቸር ሙቀትን ከተጠቀም ስትራክቸራቸው ይጠፋል። የኤንዛይሞቹ ዲኔቸርድ ይሆናሉ። ከዛ ስራቸው ውድቅ ሆና ወይ ደግሞ ኢፌክቲቭ አይሆኑም ማለት ነው። the next one is application in agriculture። አሁንም ባዮሎጂ አግሪካልቸር ውስጥ ኢንቮልቭ ያደርጋል። ባዮ ፔስቲሳይድ ጸረ አረም ጸረ ተባይ በማምረት ማለት ነው። ሎንግ ተርም ኢንትረስት ኢን ዘ ዩዝ ኦፍ ባክቴሪያ ፈንጋይ ቫይረስ ኤንድ ዜር ኮምፖነንትስ አስ ባዮኢንሴክቲሳይድ ኤንድ ባዮፔስቲስ። ጸረ አረም ጸረ ተባይ በመጠቀም ባክቴሪያ ፈንጋይ ቫይረስ ስራ ላይ ሲውል ነበረ ማለት ነው። ባዮሎጂካል ኤጀንትስ which can be used to kill susceptible insects። እንግዲህ እነዚህ ባዮሎጂካል ኤጀንቶች ባክቴሪያ፣ ፈንገስ፣ ቫይረስ፣ ሌሎች ማይክሮ ኦርጋኒዝም በመጠቀም የማያስፈልገውን ኢንሴክት ወይ ደግሞ ተባይ ለማጥፋት ወይ ለመግደል ይጠቅማሉ። ዘቱ ሜጀር ባክቴሪያ ኦፍ ኢንተረስት አር ሁለት ባክቴሪያዎች አሉ ተፈላጊው ነው። ባሲለስ ተርጂኔሲስ used on a wide variety of vegetable and field crop fruits shade trees and ornamented። ይሄኛው ባሲለስ የምንለው ባክቴሪያ ለምን ይጠቅማል? አትክልቶችን፣ ፊልድ ክሮፕ ስንዴ፣ ገብስ ምናምን ሊሆን ይችላል፣ ፍሩቶችን፣ ፍራፍሬዎችን፣ ሼድ ትሪስ ለጥላ የሚሆኑ ኦርናመንታል ለውበት የሚሆኑትን እነዚህ ምን ያደርጋል ማለት ነው? ይጠብቅልናል ማለት ነው። ሌላኛው ባሲለስ ፖፒሊዬ is a primary against Japanese beetle larvae። ይሄኛው ደግሞ ጃፓኒስ beetle larvae የሚባለውን beetle ወይ ጥንዚዝ አይነት ነገርን
ያስወግዳል ማለት ነው። ሌላኛው ደግሞ እነዚህ ሰብል ላይ ያሉትን ማይክሮ ኦርጋኒዝሞች ወይም ኢንሴክቶችን ያጠፋል። ይሄኛው ደግሞ በትል የምንለው ላርቫው ላይ ሳያድግ ሊያጠፋልን ይችላል። ከዛ ምንም ኬሚካል ሳንጠቀም ምርታችን ወይ ተክላችን በህይወት እንዲቆይ እናደርጋለን ማለት ነው። ቦዝ ባክቴሪያ አር ኮንሲደርድ አስ ሃርምለስ ቱ ማን። ለምንድን ነው እነዚህ የተመረጡ ባሲለስ ቨርጂኒጀንስ እንደ ባሲለስ ቢሊየ የተመረጡበት ምክንያት ሃርምለስ ናቸው፣ ለሰው ጉዳት አያደርሱም ሰው ላይ። ሱዶሞናስ ፍሎረሰን which contains the toxin producing gene from Bacillus thuringiensis is used to suppress black catworms የሚባለውን ያጠፋልናል ማለት ነው። ይሄኛው ደግሞ ሱዶሞናስ ፍሎረሰን የሚባለው ደግሞ ቶክሲን ፕሮዲዩሲንግ ነው። ጂን ፍሮም ባሲለስ thuringiensis በቆሎ ላይ ያለውን እንዲወገድ ያደርጋል። ይሄኛውን ወይ ደግሞ ያደናቅፋል። ይሄኛው ወርም ማለት ነው፣ ብላክ ካት ወርም የሚባለውን። ሌላኛው ቫይረስ 3 ሜጀር ቫይረስ ግሩፕስ that do not appear to replicate in warm blooded animals are used። ሌላኛው ደግሞ ዋርም ብሌድ አኒማልስ የሚባሉት በርድስ እንደ ሁማን ቢንግስ ነው። እነሱ ላይ የማይገኙ do not appear on replicate። እነዚህን በመጠቀም ደግሞ እንደገና ቫይረሶችን እንደ መከላከያ ልንጠቀማቸው እንችላለን። ኑክሌር ፖሊሃይድሮሲስ ቫይረስ፣ ሳይቶፕላዝሚክ ፖሊሃይድሮሲስ የሚባሉ ቫይረሶችን በመጠቀም ማለት ነው። these occluded virus are more protected in the environment። እነዚህ እንግዲህ በሚያስፈልጉ ሜካኒዝም በመጠቀም occluded virus are more protected in the environment በመጠቀም ማለት ነው። ሌላኛው ፈንጋይ ነው። over 500 different fungi are associated with insects። ወደ 500 የሚሆኑ አይነት ፈንጋዮችን እንጠቀማለን ከኢንሴክቶች ጋር ከተባዮች ጋር የተያያዘ። ኢንፌክሽን ኤንድ ዲዚዝ ኦከር primarily through the insect cuticle። እንግዲህ ኢንፌክሽን ማለት ህመም ነው እና በሽታ የሚፈጠሩት most probably በኢንሴክቶች ኩቲክል ነው። ኩቲክል ማለት አውተር ከቨሩ እንደማለት ነው። so four major genera have been used። four genera ወይ ደግሞ አይነት ጂን ኦፍ ፈንገስን እንጠቀማለን ማለት ነው። እነዚህ ኢንሴክቶች በኩቲክላቸው በሽታንና ኢንፌክሽንን የሚያመጡትን ለመከላከል ማለት ነው። ኦቬሪያ አሳይና እንደ ሜታራይዚየም አኒሶፒሌ are used for control of the ኮሎራዶ ፖታቶ ቤትል። እነዚህ ሁለቱ እንግዲህ ፈንገሶች ኮሎራዶ ፖታቶ ቤትል የድንች ጥንዚዛ ወይ ድንችን የሚጎዳ ጥንዚዛን ለመከላከል ይጠቅማሉ። ፍሮግ ሆፐር ኦር ስፓይተል ባግ ኢን ሱገር ከን ፕላንቴሽን ሬስፔክቲቭሊ። እንደዛውም ደግሞ ሸንኮራ አገዳን የሚጎዳውንም ሊከላከሉልን ይችላሉ ማለት ነው። እነዚህ ሁለቱ ድንች ላይና ሸንኮራ አገዳ ላይ ያሉትን ማይክሮ ኦርጋኒዝሞች ኢንሴክቶችን ሊያጠፉልን ይችላሉ ማለት ነው። ሌላኛው ደግሞ ቨርቲኩለም ለካኒ እንደ ኢንቶሞ ፒቶራ ስፒሺስ የሚባሉት ፈንገስ ደግሞ have been associated with control of aphids in green house and field environment። አፊድ የሚባሉ ኢንሴክቶች ናቸው። እንደ ግሪን ኢንቫይሮንመንት ፊልድ ኢንቫይሮንመንት አካባቢ ላይ ወይ ደግሞ ሜዳ ላይ ያሉትን ተባዮችን ሊያጠፉልን የሚችሉ ፈንገሶች ናቸው ማለት ነው። ስለዚህ ይሄ ማለት ነው የተለያዩ ማይክሮ ኦርጋኒዝሞችን ፈንገሶችን በመጠቀም ኢንሴክቶችን እና ፐስቶችን ማጥፋት መከላከል እንችላለን ማለት ነው። without using what? without using ኬሚካልን ሳንጠቀም ማለት ነው። ይሄ ማለት ሌላው the use of ቲ ፕላስሚድ as a vector። ይሄኛው ማለት እንግዲህ አንዱን ጂን ወደ አንዱ በማድረግ በሽታን መከላከል እንደማለት ነው። the use of ቲ ፕላስሚድ as a vector use of tumor inducing tumor እንዲፈጠር አድርጎ ቲ ፕላስሚድ of agrobacterium tumefaciens የሚባለውን ኢንትሮዲዩስ እናደርጋለን ከሱ ጋር በማስተዋወቅ ቲ ፕላስሚድን። ከዛ ግላይኮፎስፌት ሬዚስታንስ ጂን ኢንቱ ሶያቢን የአተር ዝርያ ላይ በማድረግ መጨረሻ ላይ የምንፈልገውን ነገር ማግኘት እንደማለት ነው። ዋን ወይ ቱ ኢንትሮዲዩስ ትራንስጂን ጂን ዲኤንኤን ከአንዱ ወደ አንዱ ማስተላለፍ ነው። ይሄኛው ኢንቱ ፕላንት ቱ ዩዝ agrobacterium tumefaciens as ቲ ፕላስሚድ agrobacterium tumefaciens as ቲ ፕላስሚድ እንጠቀማለን። as vector ማለት ተሸካሚ እንደማለት ነው። that cause tumor ወይም እብጠት ነገር እንዲፈጠር እናደርጋለን in the plant in infects። ከዛ the glyphosate resistance gene is inserted into live። ከዛ በኋላ ይሄን ካደረግን በኋላ ወደ agrobacterium ካስገባን በኋላ ቱመር ነገር ከተፈጠረ በኋላ ግላይኮፎስፌት ሬዚስታንስ ጂንን ደግሞ ይሄ ግላይኮፎስፌት ሬዚስታንስ ጂን ዛት ኪል ፕላንት ማለት ነው። ይሄኛው ግላይኮፎስፌት ሬዚስታንስ ጂን የምንለው ፕላንትን ኪል የሚያደርግ ወይ ደግሞ የሚገል ነው። እሱን ወደ ቲ ፕላስሚዱ እናስገባለን። ዊዝ አንዋት አንቲባዮቲክ ሬዚስታንስ ጂን
አንቲባክቴሪያን የሚቋቋሙ ተጠቅመን ወይ በሱ ውስጥ ወደ ይሄኛውን ግላይኮፎስፌት ጂንን ወደ ቲ ፕላስሚዱ እናስገባለን ማለት ነው። ቲ ፕላስሚዱ መጀመሪያ አግሮባክቴሪየም ቶሞስፌስ ውስጥ እብጠትን ፈጥሯል። ከዛ በኋላ ግላይኮፎስፌት ሬዚስታንስ ጂንን ወደ ቲ ፕላስሚዱ አስገባን። እሱ ደግሞ አንቲባዮቲክን የሚከላከል ጂን ነው። ከዛ ዘ ኮንስትራክት ኢዝ ዘን ሪኢንሰርትድ ኢንቱ አግሮባክቴሪየም ቶሞስፌስ ወደዚህ እንዲገባ እንደገና ይደረጋል። ፕላንት ሴል አር ዘን ኤክስፖዝድ ቱ ዘ ትራንስጄኒክ ባክቴሪየም ከዛ ወደ ትራንስጄኒክ ባክቴሪየም አንቲባዮቲክ ሬዚስታንስ ውስጥ እናስገባለን። ኤንድ ካልቸርድ ኦን ዘ ኮንቴኒንግ አንቲባዮቲክ ከዛ ካልቸር ወይ ደግሞ ማሳደግ ነው። ፕላንት ኮንቴኒንግ አንቲባዮቲክ የመጀመሪያው ፕላንት አንቲባዮቲክን የሚከላከል እዚህ ጋር ያየ ነው። እዛ ውስጥ ካልቸር እናደርጋለን። በፔትሪ ዲሽ በላቦራቶሪ እናሳደጋለን። ዘ ኦንሊ ፕላንት ሴል ዛት ግሮው አር ዞዝ ሃቭ ቴከን አፕ ዘ ፕላስሚድ ኤንድ ዘ አዘርስ አር ኪልድ ባይ አንቲባዮቲክስ። አሁን እንግዲህ እዛ ጋር ግላይኮፎስፌት ሬዚስታንስ ጂን ያልነው መጀመሪያ ፕላንትን የሚገል ነው። እሱ ፕላንቱን የሚገል ነው። ከዛ በኋላ ካልቸርድ ካደረግን በኋላ በቲ ፕላስሚዱ እና በአግሮባክተር ፕላስሚድ ላብራቶሪ ስናሳድግ ይሄኛው ግላይኮፎስፌት ሬዚስታንስ ጂኑ የማያስፈልጉትን ፕላንቶች ይገላል። የቀሩት ደግሞ ሰርቫይቭ የሆኑ ደግሞ ምን ሆናሉ? ያድጋሉ። ከዛ በኋላ የምንፈልገውን አይነት ፕላንትን እናገኛለን ማለት ነው። እዚህ ጋር ፊገሩ ላይ እንደምታዩት በዚህ ሜካኒዝም እዚህ ውስጥ አልፎ መጨረሻ ላይ ይህን ፕላንት እናገኛለን። ይሄኛው ፕላንት እንግዲህ ምንድነው? በዚህ ፕሮሰስ ውስጥ አልፎ የበቀለ ፕላንት ስለሆነ ግላይኮፎስፌት ሬዚስታንስ ይሄ ፕላንት የሚገለውን አልፎ ያድጋል። የሚሞቱት እዚህ ጋር ዴድ ሴልስ ካሉት ማለት ያደገው ነው። አንቲባዮቲክ ባክቴሪየም እዚህ ጋር አንቲባዮቲክ ባክቴሪየም አለ እዚህ ጋር ይሄን ሁሉ አልፎ ያድግና ከዛ በኋላ ፕላንት እናገኛለን። በዚህ አይነት ሜካኒዝም ምን እናገኛለን? ምን ቲ ፕላስሚድን በመጠቀም የምንፈልገውን አይነት ፕላንትን ማምረት እንችላለን ማለት ነው። ፔስት ኦር ኢንሴክት ሬዚስታንስ ክሮፕስ ይሄኛው እንግዲህ ቅድም ያየው አይነት ነው። ተባዮችን ኢንሴክቶችን እህል ላይ መከላከል ነው። ጄኔቲካሊ ሞዲፋይድ ክሮፕ ዝርያቸውን በማሻሻል ማለት ነው። ኦር ጄኔቲክ ኢንጂነሪንግ በመጠቀም ፕላንት ፕሮቴክት አግነስት አታክ ባይ ኢንሴክት ፔስት በኢንሴክቶች በፔስቶች አታክ እንዳይሆኑ ዝርያቸውን ማሻሻል ማለት ነው። ሜዝ ኢዝ ፕሮቴክትድ አግነስት ኮርን ቦረር በቆሎን የረበረ የሚጎዳውን መከላከል ይቻላል በዚህ ሜካኒዝም። ኮተን ኢዝ ፕሮቴክትድ አግነስት ፔስት ሳች አስ ቦል ዌቨን ጥጥን የሚጎዳ አይነት ፔስትን ወይ ጥገኛ ተባይን መከላከል እንችላለን። ኢንሴክት ሬዚስታንስ ቶባኮ ኢዝ ፕሮቴክትድ አግነስት ዘ ቶባኮ ባድ ወርም ኖት ኮመርሻሊ ፕሮዲውስ ይሄኛው ኢንሴክት ሬዚስታንስ ቶባኮን ኮመርሻሊ ላናገኝ እንችላለን፣ ግን በማይክሮ ኦርጋኒዝም በመጠቀም ይሄኛውን ማምረት እንችላለን። ከዚህ የቶባኮ ምንለው ለሲጋራ የሚሆን ተክል ነው። እሱን ማምረት እንችላለን ያለ በግዢ የማይገኘው ማለት ነው። The most likely detrimental effect on the environment of growing an insect resistant crop are ሌላኛው ደግሞ ዲተርሚናንታል ማለት that cause harm ማለት ነው። most likely detrimental effect on the environment አካባቢን የሚበክሉትን growing an insect resistant ክሮፖችን ማምረት እንችላለን። the evolution of resistance by the insect pests evolution resistance ማለት ዝርያቸውን በማሻሻል the damaging effect on other species of insects በሌሎች ኢንሴክቶች ላይ ጉዳት የሚያደርሱት the transfer of added gene to other piece of plants እነዚህን በማድረግ ምን ማድረግ እንችላለን ማለት ነው። ኢንሴክት ሬዚስታንት ክሮፖችን ማግኘት እንችላለን። ሌላኛው ፔስት ሬዚስታንስ ክሮፕ ነው። ያው መደጋገም ነው። ፔስት ማለት ተባዮች ነው። ፔስት አታክ is common problem in different crop include fooder crops fooder crop ማለት የእንስሳት ምግብ እንደማለት ነው። ስለዚህ አንዱ ችግር እንግዲህ ለተባዮች የተጠቁ ናቸው እነዚህ other crops for the purpose of getting food. One example such as BT cotton the genes of Bacillus thuringiensis or BT are inserted into cotton crop to develop protein. ይሄኛውን BT የምንለው ወደ ኮተን ወደ ጥጥ በማስገባት ፕሮቲን ማምረት እንችላለን። the protein is very toxic ይሄ ፕሮቲን very toxic ነው to a number of different insects. ይሄኛውን BT ወደ ጥጡ ስናስገባ ፕሮቲንን ያመርታል። ይሄኛው ፕሮቲን ደግሞ ለብዙ ተባዮች ወይ ኢንሴክቶች መርዛማ ነው። ስለዚህ አይጎዱትም ማለት ነው ጥጡን። then BT cotton face less pest attack ultimately leading more product ራሱን ፕሮቲኑን በማምረቱ very toxic ስለሆነ ለሌሎች ኢንሴክቶች ሳይጎዳ ብዙ ምርት ሊሰጥ ይችላል ማለት ነው። ትራንስጄኒክ አኒማልስ the transfer of gene from
one organism to another organism, especially in animals, are produced by injection of foreign DNA into fertilize the egg or by using retrovirus for introducing foreign DNA into early embryonic stage. ይሄ እንግዲህ ትራንስጀኒክ ዲኤንኤን ከአንድ ኦርጋኒዝም ወደ ሌላ ኦርጋኒዝም ማስተላለፍ ማለት ነው። ወደ ኤግ ሊሆን ይችላል፣ ወደ ኤምብሪዮ ሊሆን ይችላል። ከዛ ያኛው ዝርያው ደግሞ የተሻሻለ እንዲሆን ይደረጋል። several recombinant proteins used in medicine are successfully produced in bacteria። እንግዲህ ዛሬ ላይ recombinant protein የምንለው ዲኤንኤን ከአንድ ኦርጋኒዝም ወደ ሌላ ኦርጋኒዝም በመውሰድ ብዙ አይነት መድኃኒቶችን በውጤታማነት ማምረት ተችሏል። በተለይ ወደ ባክቴሪያ በማስገባት ማለት ነው። some proteins require animal host for processing። አንዳንድ ፕሮቲኖች ደግሞ አኒማልን እንደ ሆስት ወይ ደግሞ እንደ ጥገኛ ሊጠቀሙ ይችላሉ ይሄን ፕሮሰስ ለማካሄድ። for this reason the desired gene are cloned and expressed in animals such as sheep, goats, chickens and mice። እንዳልነው ፕሮቲኑን ለማሳደግ ወይ ክሎን ለማድረግ ወይ ለማስተላለፍ ማለት ነው። እንደገና ደግሞ እሱን አክሽን ወይ ኤክስፕሬስ ለማድረግ በአኒማሎች እንደ በጎች፣ ፍየሎች፣ ዶሮዎች እና አይጦች ላይ ይሄኛው ይተገበራል ማለት ነው። several human proteins are expressed in the milk of transgenic sheep and goats። ለሰው የሚጠቅሙ ፕሮቲኖች ዛሬ ላይ በጎችና ፍየሎች ወተታቸው ውስጥ እንዲደረግና በዲኤንኤያቸውን በማስገባት የተሻሻለ ፕሮቲን ማምረት ተችሏል ዛሬ ላይ በሕክምና ደረጃ። some are expressed in the eggs of chickens። ሌሎች ደግሞ እንቁላል ውስጥ እንዲገቡ ተደርጎ ወደ ዶሮዎች። mice have been extensively for expressing and studying the effect of recombinant genes and mutation። ሌላኛው ደግሞ አይጥ ላይ ነው ብዙ ጊዜ ሙከራዎች በብዛት የሚደረጉት እነዚህ መድኃኒቶች ለማምረት ወይ ምርምር ለማካሄድ። ሪኮምቢናንት ጂን ማለት ዲኤንኤ ነው። እንደዛው ሙቴሽን የምንለው የፈዘዙ የደከሙ የተሻሻሉ ጂኖችን ዲኤንኤዎችን በመጠቀም አይጥ ላይ ሙከራ ይደረጋል። ትራንስጀኒክ ፕላንት may be obtained by using the plasmid of agrobacterium tumeface and gene gun። ቅድም እንዳልነው agrobacterium tumeface በጣም ኢምፖርታንት ነው ፕላስሚድ ጂንን ትራንስፈር ለማድረግ። manipulation of DNA of plants creating GMO genetically modified organisms are helped to create desirable traits such as disease። እንግዲህ ይሄን ፕላንት ላይ ስናካሂድ ጂኤምኦን ወይ ደግሞ ጂንን ትራንስፈር ስናደርግ በሽታን የሚቋቋሙ ሄርቢሳይድ፣ አረሚን፣ ጸረ ተባይን የሚቋቋሙ ኳሊቲ ያላቸው ምግቦችን በማምረት በተር ሼልፍ ላይፍ ብዙ ጊዜ ሼልፍ ላይ የሚቆዩ ቶሎ የማይበላሹ የማይበሰብሱ ድሮዝ ሬዚስታንስ ድርቅን የሚቋቋሙ አይነት ምርቶችን ማግኘት እንችላለን። some safest and most effective herbicides are such as glyphosate kill any green plant cannot be used on crop because they kill the crop plants as well as the weeds። ይሄኛው ደግሞ ሴፈስት ነው ሞስት ኢፌክቲቭ ነው። ግላይፎሴት የምንለው ሁሉንም ግሪን ፕላንቶችን የሚያጠፋ አይነት ነገር ነው። ለምሳሌ ገበሬዎች ምናልባት አረሚን ቶታሊ ሊያጠፉ የሚፈልጉ ከሆነ እሱን አንድ ላይ ግሪን ነው ነገሮች የሚያጠፉ እሱ አይነትን መጠቀም ይቻላል ሊመረት ይችላል ማለት ነው። gene for enzyme that breaks down glyphosate can be introduced into a plant cell culture። እንግዲህ ግላይፎሴትን ኤንዛይም ብሬክ የሚያደርገውን ኢንትሮዲዩስ ማድረግ ወይ ደግሞ ማምረት እንችላለን በሴል ካልቸር ማለት ነው። ሌላኛው ወደ መጨረሻ የመጣን ነው methods of producing identical copies of genes, cells or organisms። ክሎኒንግ የሚባለው እንግዲህ ጂንን ትራንስፈር በማድረግ ሴልን፣ ጂንን፣ ኦርጋኒዝምን አይደንቲካል ኮፒ ማለት ተመሳሳይ ኮፒ ማግኘት ማለት ነው። the product of cloning are called clone ይባላል። transfer of gene ይሄኛው ክሎን ይባላል ስሙ። ክሎን is a group of genetically identical organisms the same organism produce ተመሳሳይ ማለት ነው ኤግዛክት ማለት ነው። or cell produce ማድረግ ነው። asexual reproduction ይሆናል ወይ ደግሞ artificially by cloning ቴክኒክ ሊሆን ይችላል። asexual reproduction ለምሳሌ አንዱን ግንድ ቆርጠን የሚበቅል ከሆነ እሱ አንዱ sexual ነው። ይሄኛው artificially ማለት ደግሞ ዲኤንኤን በማስተላለፍ ማለት ነው። advantage of cloning is make large number of plants or animals በአጭር ጊዜ ማግኘት እንችላለን with desirable character ጥሩ ባህሪ ጥሩ ኳሊቲ ባለው ማለት ነው። sometimes cloning is used to produce skin or other tissue need to treat patient። አሁን ላይ እንግዲህ በክሎኒንግ ቆዳን እንደገና ደግሞ ቲሹን ለማከምም ጋሚዎችን መጠቀም እንችላለን። አኒማል ክሎኒንግ አንድ የተሞከረና ውጤታማ የሆነ አንድ አኒማል ክሎኒንግ ተፈጥሯል በዓለማችን ላይ። አኒማል cannot be cloned in the same way as parts of
their bodies like plant እንደ ፕላንቶች በቀላሉ አይደረግም ያንማሉ። if animal embryos are divided into an early stage or several pieces, each piece can develop into separate animal ሊያድግ ይችላል ኤምብሪዮ ቢከፋፈል። but it is hard to predict which embryo can develop into animal with desirable character and should therefore be cloned. የትኛው ወደ ምንፈልገው desirable ጥሩ ካራክተሪስቲክስ ይዞ ሊወለድ ይችላል ወይ ሊያድግ ይችላል የሚለውን ግን ማግኘት ያስቸግራል እያለ ነው። The first animal to be cloned and still the most famous was Dolly the sheep. ዶሊ የምትባል ፈጥራለች። ዶሊ ጄኔቲክ ማዘር ፊንዶርሴት ዶሊ እንደምትፈጥረው ዳይፕሎይድ ኒውክለስ ፕላስ ኤግ ሴል ሳይቶፕላዝም። ይሄን ባጭሩ ስናስረዳም ዳይፕሎይድ ኒውክለስ ማለት ከአንዷ በግ ከጡቷ ማማሪ ግላንድ ላይ ሴል ተወሰደ። አገን ኤግ ሴል ደግሞ ከአንዷ በግ ተወሰደ። ከዛ በኋላ ማማሪ ግላንድ እቺኛው ሴት ነች፣ እቺኛው ኤግ ሴል ሴት ነች። ከዛ ተወሰደና ዶሊ ተፈጠረች። ከዛ በኋላ ምን ሆነ? ታች ላይ እና ያለን ፊገሩም ከሁለቱም ምን ወጣ? ኒውክለሳቸው ወጣ። ኒውክለሳቸው ወጣ ማለት ዲኤንኤቸው ወጣ ማለት ነው። ከዛ በኋላ ምን ይደረጋል ማለት ነው? ኒውክለሳቸው ከወጣ በኋላ የዳይፕሎይድ ኒውክለሱ ወይ ደግሞ የማማሪ ግላንዱ ኒውክለሱ ወደዚህኛው ወደ ኤግ ሴሉ ኒውክለሱ ወደ ወጣለት በኤሌክትሪክ ኃይል ፊውዝ ይደረጋል ወይ ደግሞ እንዲገናኙ ይደረጋል። ከዛ በኋላ አንድ ላይ ሆኖ ደግሞ ሰሮጌት ሺፕ ወይ ደግሞ እንድታሳድግ በማይጸኗ እንድታሳድግ የተዘጋጀችው በግ ውስጥ ተቀመጠ። ከዛ በኋላ ተወለደች በግቷል ማለት ነው። ከዛ ከ6 ወር አካባቢ በኋላ እንደሞተች ነው ሳይንስ የሚያወራ። ዋንስ ዘ ኒውክለስ ሃድ ቢን ሰክሰስፉሊ ትራንስፈርድ ኒውክለስ ትራንስፈር ተደረገ እንዳልኳቸው ዘ ኤግ ሴል ዋስ ስቲሙሌትድ ብላስቶሲስት ማለት ኤምብሪዮ ተፈጠረ። ኤምብሪዮ ዋስ ኢምፕላንትድ ኢንቱ ሰሮጌት ማዘር ኢው ሌላ የተዘጋጀችው 3 በጎች ናቸው ማለት ነው። ከአንዷ ማማሪ ግላንድ ኒውክለስ ተወስዷል። ኒውክለሱ ከውስጥ ተወስዷል። ከኤግ ሴሉ ኒውክለስ ወጥቶለታል። ከዛ በኋላ ይሄኛው ከማማሪ ግላንድ ኒውክለስ ወደ ኤግ ሴሉ ኒውክለስ ወጣለት ፊውዝ ተደረገና ቺ በግ ውስጥ ገባ። 7 months later ዶሊ was born። ከ7 ወር በኋላ ዶሊ ተወለደች። ጄኔቲካሊ አይደንቲካል ቱ ዘ ፊንዶርሴት ኢው ቺኛው ፊንዶርሴት የምንለው የመጀመሪያዋን በግ ትመስላለች እያለን ነው። ኤግዛክትሊ እሷን እንደምትመስል ነው የሚያወራ። ፊሜል ሺፕ ፍሮም ሁም ጄኔቲክ ማተር ሃድ ቢን ኦብቴንድ። እዚህ ጋር ፊገር ላይ እንደምታዩት እንግዲህ እዚህ ጋር በጎች አለው። አደር ሴል ወርስ ተከን ፍሮም ዶነር። እቺኛው ሴሏን ሰጠች ከማማሪ ግላንዷ ከጡቷ አካባቢ። ከዚህኛው ደግሞ ከታች ካለች ደግሞ ኤግ ተወሰደ። ከዛ በኋላ ከሁለቱም ኒውክለስ ወጣ። ከዛ በኋላ ደግሞ የዚህኛው አደር ሴሏ ከማማሪ ግላንድ የተወሰደው ኒውክለስ ኤግ ሴሉ ከተወሰደው ውስጥ ፊውዝ ተደረገ። ከዛ በኋላ እቺኛው እዚህ ጋር ያለችው ከላይ ቀኝ በኩል ላይ ፊውዝድ ሴሉ ዛይጎቱ ኤምብሪዮ ማለት ነው እዚህ ውስጥ ተቀመጠ። ከዛ በኋላ እቺ ላም በማለት ከአንድ ዓመት በታች ያለች በግ እንደማለት ነው። እቺ ተወለደች። ከዛ በኋላ ደግሞ ምን ሆነች? ከወራት በኋላ ወር ከጊዜ በኋላ እንደሞተች ነው የሚያወራ። ግን መፍጠር ተችሏል። ባዮሎጂካል ዌርፌር ኮንሰፕቱ ምንድነው? ይሄኛው ባዮሎጂካል ዌርፌር ማይክሮ ኦርጋኒዝምን በመጠቀም ባክቴሪያ፣ ቫይረስ፣ ፈንጋይን በመጠቀም ሰዎችን፣ እንስሳትን፣ ፕላንቶችን አስ አክት ኦፍ ዋር እንደ ጦር መሳሪያ በመጠቀም ጉዳት ማድረስ ነው። ይሄ በጣም የተከለከለ ነው። ግን በጣም ቶክሲን የሆኑ መርዛማ የሆኑ ነገሮችን ኢንፌክቲቭ የሆኑትን በመጠቀም እንስሳትን፣ ሰዎችን፣ ፕላንቶችን፣ እጽዋትን ማጥፋት ማለት ነው። ኃላፊነት የማይሰማቸው ሰዎች ቴሮሪስቶች ሊሆኑ ይችላሉ፣ ወር መንግስታት ሊሆኑ ይችላሉ። ይሄን ሊፈጽሙ ይችላሉ። አደገኛ ነው ማለት ነው። a number of nations have or are seeking to acquire biological warfare። እንግዲህ ይሄኛውን በጥንቃቄ መጠቀም አለብን። ቴሮሪስቶች፣ አሸባሪዎች or ግለሰቦች may acquire the technologies and expertise to use these destructive agents በጣም አደገኛ የሆኑ አጥፊ የሆኑ ነገሮችን ግለሰቦች፣ አሸባሪዎች ሊጠቀሙ ይችላሉ። for an isolated assassination, incapacitation, process of making or ማሰቃየት መግደል እንደማለት ነው። for days of thousands ብዙ ሰዎችን ሊጎዳ ይችላል። if the environment is contaminated a long term threat to the population could be created። እንግዲህ አካባቢ በዚህ ከተበከለ ለረጅም ጊዜ አካባቢውን መንከባከብ ወይ ደግሞ ስራ ላይ ማዋል ሊከብድ ይችላል። የዛሬ ትምህርታችን እዚህ ላይ እናበቃለን ተማሪዎች። በሚቀጥለው ሪቪው ኤክሰርሳይዝን ይዘን እንመጣለን። ቻፕተር 1ን እንግዲህ ወደ 5 ቪዲዮዎች አዘጋጅተንላችኋል። ሰብስክራይብ፣ ላይክ፣ ሼር እያደረጋችሁ ብዙዎች ጋር እንድረስ። ቻው።